Hi guys, Leoninka, Leo VFX. እንግዲህ ዛሬ ይዤላችሁ የምቀርበው እንዴት አድርገን ኮምፒውተራችንን ከማንኛውም አይነት ቫይረስ እናጸዳዋለን የሚለው ነው። ለዚህ የግድ ነጻ የሆነ አንድ ሶፍትዌር ከኢንተርኔት ላይ ዳውንሎድ ማድረግ አለብን። እሱም ማልዌር የሚባል ነው። ቀጥታ ወደዛ ሄደን እሱን ዳውንሎድ በማድረግ እንጀምራለን። ኢንተርኔት ላይ malwarebytes.org የሚለውን እንጫናለን። ይሄ ነው የሚመጣልን። ይሄ ሲመጣልን ዳውንሎድ የሚለውን እንጫናለን። ያው በብዛት ይሄ ሶፍትዌር በብዛት ፍሪ ነው። ኦሪጅናሉንም መግዛት እንችላለን። ዋናውን ግን ነጻው ልዩነቱ ያው በእጃችሁ ራሳችሁ ናችሁ ክሊን የምታደርጉት። እሱን ነው ማሳያችሁ። ነጻውን ኢሜል ካስፈለገ ቀጥታ ይሄው እዚህ ጋር ዳውንሎድ አደረገ። ከዛ ራን ለዋለው yes ለዋለው english yes okay ከዛ next ለዋለው አክሴፕት ከዛ next create desktop shortcut ከዛ ቀጥታ ኢንስታል ያረጋል። በጣም ፈጣን ትንሽ ነው ግን ሁሉንም ያጸዳል። ይሄው እንደምታዩት እዚህ ኮምፒውተር ጋር መጣ። ከዛ ካጠፋውት በኋላ ኦኬ ላለው ቀጥታ ኢንተርኔቱ ያስፈልገኝም አሁን ዘጋለው። ከዛ ራን አረጋዋለሁ። ራንስ አደርገው እንግዲህ እንደምታዩት ይሄ እዚህ ጋር የሚመጣው ምንድነው እንደምታዩት ኮምፒውተሩ ላይ ከዚህ በፊት ስካን አልተደረገም ፊክስ አድርገው ይለኛል። ከዛ ወዲያው መጀመሪያ የሚያደርገው ቼክ አፕዴት ቼክ ያረጋል። አፕዴቱን ቼክ አድርጎ ከጨረሰ በኋላ ሶፍትዌራቹ አዲስ ካለ እዛው አውቶማቲካሊ አፕዴት ያረጋል። እዚህ ጋር እንደምታዩት የፍሪ ቨርዥኑ ነው። ከላይ እንደምታዩት ትንሽ ጊዜ ወስዳለ ይሄንን አፕዴት ለማድረግ። አፕዴት ከጨረሰ በኋላ ስካን እናረጋለን። እንዴት ስካን እንደምናደርግ እናያለን። አብረን ተበቀው ይነሃል ጊዜ አይፈጅም። ከዛ ስካን እንለዋለን። ስታርት ካስተም ስካን እንለዋለን። አሁን እኔ እዚህ ጋር መፈልገው ስካን የሚለውን እንዳለ ሁሉንም እዛ ጋር ክሊክ አረኩ። በኋላ ሃርድ ድራይቭ መርጥና ቀጥታ ስካን እንለዋለን ማለት ነው። ስለዚህ አሁን ኦሬዲ ስካን አድርጎ ፈጅ ትንሽ ጊዜ ይፈጃል። እሱን በትግስት ጠብቁ። ከዛ እዚህ ጋር ያው ስካን የተደረጉትን ሲያረግ ይመጥብላችኋል። እዚህ ጋር ሪሙቭ ሴሌክተር ትሉክታላችሁ። ሴሌክት አረጉና የተገኙትን ጠቅላላ ሪሙቭ ታደርጓቸዋላችሁ ማለት ነው። ቫይረስም ቢሆን ሲያገኛቸው እንደዚሁ ነው ሪሙቭ ታደርጉታላችሁ። ከዛ ፊኒሽ ትጫኑታላችሁ። ክሊን ያድርጎ ይጨርሳል ማለት ነው። ይሄ በጣም በብዛት ያሉትን ኮምፒውተሮች በብዛት ያሉ ሶፍትዌሮች ላይ በተለያየ ጊዜ የገቡ ቫይረሶችን በማጽዳት በጣም ታዋቂ የሆነ ሶፍትዌር ነው። ነጻ ነው። ከዚህ ባሻገር ደግሞ ሌላ አንድ ከፈለጋችሁ አድዌር ክሊነር አለ። ይሄ አድዌር ክሊነር እኔ አድቨርታይዚንግ የተለጠፉትን እነሱን ናቸው። እሱን ቀጥታ ኢንተርኔት ላይ ላችሁ አድዌርን ታደርጉና እሱን ክሊን አፑን ዳውንሎድ ታደርጉታላችሁ ይሄኛውን። ከዛ በኋላ ቀጥታ ዳውንሎድ ካደረጋችሁ በኋላ ልክ እንደ ቀድሞ ነው ኢንስታል እናደርገውና እንሄዳለን። ማንኛውም አይነት በአድቨርታይዚንግ እየመጡ ብልጭ ብልጭ ይያሉ ኢንተርኔታችሁ ላይ በተለያየ ነገር ቫይረስ የሚያረጉ ነው እንደ ቀድሞ ራን እንለውና ኢንስታል እናደርገዋለን። yes እንለዋለን። ኮምፒውተራችሁ ይጠይቃችኋል yes። ከዛ ስትጠይቁት i agree የሚለውን ትጫኑታላችሁ። ትንሽ ነጭ ሷም እንደዚህ ይመጣል ማለት ነው። ይሄ አድዌር ክሊነር ሲመጣላችሁ ስካን ታረጉታላችሁ። ስካንን ትጫኑታላችሁ። ዊንዶውስ ስካው ስካን ያደርጋል። ስለዚህ እነዚህ ማንኛውም በአድቨርታይዚንግ የሚመጡ ባጎችንና ቫይረሶችን አብረው የሚመጡ ነገሮችን የተለያዩ እነዚህ ከዊንዶው ላይ ከላይ መጥተው አልሄድ የምትፈልጉት አንዳንዴ ደግሞ ዲስክቶፕ ላይ መጥቶ ልሰርዙ ስትፈልጉ ፋይሉ አልሰረዝላችኋል። ልትከፍቱ ስትፈልጉ መክፈት አትችሉም። አንዳንድ ፋይል ልክ እንደዚህ ዝግት ያሉ ፋይሎችን እነሱን ሁሉ ሙልጭ አርጎ ጠራርጎ ከኮምፒውተራችሁ ውስጥ ያወጣዋል። ስለዚህ ይሄንን እንደዚህ እየጨረሰ ነው። እንጠብቀዋለን። ትንሽ ጊዜ ይወስዳል። ፎልደሮች ውስጥ እንደዚህ ተገኝቷል። ፋይል ውስጥ ምንም የለም። ለሌሎች ሾርትከት ሬጂስትሪ ላይ ይወላችሁ። አሁን ሬጂስትሪ ላይ ስገባ እነዚህ ተገኝቷል። እነሱን ክሊን እናረጋለን። ክሊን የሚለው እዛ ጋር ኤክስ ያለው ነው። ኦኬ ትሉታላችሁ። ክሊን ኦኬ። ይሄንን ይመስላል። ከዛ ወይሱን ክሊን አደረገ ኦኬ እንላለን። ኮምፒውተራችሁ ሪስታርት ያደርጋል። ከዛ ኮምፒውተራችሁ ሪስታርት ያደርጋል። አሁን እኔ ስቶፕ አደርግና ከሪስታርት ካረገ በኋላ ጀምራለሁ። ኦኬ አሁን ተመለሰናል። ኮምፒውተሩ ሪስታርት አደረገ። አሁን ዲስክቶፕ ላይ እንገኛለን።
እንግዲህ ይሄን ይመስላል እንግዲህ malware ይሄን በዚህ መሰረት ኮምፒውተራችሁን ማጽዳት ትችላላችሁ ከቫይረስ ማለት ነው። በሚቀጥል ትምርታችን በዚህ በኮምፒውተር ጽዳት ላይ እኔ የምጠቀምበት ሶፍትዌር አለ እሱም AVG ነው AVG tune up ነው የምጠቀምበት። በAVG tune up ላይ ይሄ በክፍያ የሚገኝ ሶፍትዌር ነው ነጻም አለው ነጻው ብዙ አይሰራም ነጻው መጠቀም ትችላላችሁ ለአንዳንድ ነገር። በብዛት ግን ግራፊክ ዲዛይን የምታደርጉ የራሳችሁ ግራፊክ ዲዛይን ስቱዲዮ ያላችሁን ብትሆኑ በዚህኛው ላይ የምትሄዱ ሰዎች ይሄ ሶፍትዌር የግድ ያስፈልጋችኋል። በካናዳ ወደ $50 ገደማ ነው። እሱን ከኢንተርኔት ላይ ዳውንሎድ አድርጋችሁ እንዴት መጠቀም እንደምትችሉ እንዴት ኮምፒውተራችሁ ላይ ምን ያህል አድቫንቴጅ እንዳለው ያው በኮምፒውተር ማጽዳት ትምህርታችን ላይ እንሄዳለን። እንግዲህ ይሄ ሁሉ ትምህርት ኮምፒውተራችን እንዴት እንደምናጸዳና ከቫይረስ እንደምንጠብቅ በትክክለኛ በግልጽ ያሳያችሁ እንደሆነ አምናለሁ። እንግዲህ ትምርቱን ምናልባት ከፈጠንኩባችሁ ወደ ኋላ እየተመለሳችሁ ቪዲዮውን ፖዝ ያደረጋችሁ ስቴፕ ባይ ስቴፕ ተከትላችሁኝ እኔ እንደማደርገው ካደረጋችሁ እርግጠኛ ነኝ ኮምፒውተራችሁ ፈጣን እንደሚሆን ኮምፒውተራችሁ ከቫይረስ ንጹህ እንደሚሆን እርግጠኛ ነኝ። አመሰግናለሁ። ሊዮን ነኝ ከሊዮ VFX። ሼር ማድረግ አትርሱ። ለሌሎች ላልደረሳቸው በማድረስ ተባበሩኝ። መልካም ቆይታ። በሚቀጥለው በAVG tune up ትምርታችን እስከምንገናኝ ጤና ሰንብቱ።